የማትችለው የእንስሳን ድምጽ የማትችለው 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 ይሁን እንጂ አንዱ በቃ አንዱ ይወይ ያው ራሴን ሳስተዋውቅ ድምጻዊ ሚላና ቢኔ ይባላል። ቡዜማን ይባላለው ሙዚቀኛ ድምጻዊ ነኝ። እንደዚህ ነው የግጥሜና ዜማ ራሴ። ዛሬ ከጓደኛዬ ጋር ተሚላ ጋር ፈታን እንባባል። ይሄ ምን ያሳቆል? ምን ብለሽ ትመልሽ እንደምትይ? ወይ ፈገግታ ነው ወይ እንጂ ነው ራስ መልስ ኮኮ እድሉን ስጠኝ። እሺ ከቡዜማን መስረቅ የምትፈልጊው አንድ ነገር? መስረቅ አይቻልም። እንዴ ምን ነው አስተያየት ጀልታም? እሺ ይላል ምን ብስ አንድ ነው ወርጥ አይሽ እንደዚህ አስቸጋሪ ነው ስለዚህ በዛ ነው መጀመሪያ ስመልስ እሺ ነበር። አንተ ነው ራስህ መስረቅ አንድ ነገር ከባህሪው ነው። ባህሪማ በጣም አስቸጋሪ ነው እሺ ይላል አሰው ይችላል ጎን ተሳዝኛል ከባህሪ ሳቁ እኔ አጣማት እየተቸግሬ ነው። እሱ ነው ማለት ነው ሰሪን ኳንቲ ከሙዚቃዎች ውስጥ የምትወደው አንድ ስራ? ከሙዚቃዎች ውስጥ ደግሞ ነው የምወደው እኔ አሁን መጫወት ሰላም ነው ፈንካ ነው ወደ Hello ini fikir dosa stanni na shigata koike talike beike haraba dosa stanni na shigata ha koike talike beike araba tanina na gaisi ሁዳይ ይችላል ታያ ታኒና ነጋይሲ ሚዳ ለምና ታዲያ ታኒና ነጋይሲ ከናሲ አሲያኔ ዋኑ ዋኑ ትያለሽ። አመሰግናለሁ። ምን ማለት አለ? በሰላም አጋጠሙሽ? አጋጠሙሽ አንዱ አጫውቺነ የሆነ እንትን የቀንቅዱስ ሁለተኛው ሙዚቃ ሲቀርጽ ታዲ ነበር የቀረጸውና ከመኪና ወርደን የምንሮጥበት ማለት ሮጠን ወደ ትምህርት ቤት የምንገባበት ፓርት ነበር። ደን አክሽን ብሎ ጀምረን እያሮጥን ስንሄድ ያው እሱ የፈለገው የእንትኑን ነው ስንወጣ ያለው ተቻኩለን ስንወጣ ያለው እና ኦሬዲ ያን ቀርጾ እሱ ቁጭ ብሏል እኛ በሩጫ አስፋልት ተሻግረን ያ አስገኘን ከተበይ ነው በግድ ነው ግን ይሳኩት አንተ አስቀቀ የማትችለው የእንስሳን ድምጽ የማትችለው የማትችለው ይሁን እንጂ አንዱ በቃ አንዱ ይወይት ድምጽ እንደምንጮ የማልችለው ሚያው አጭ ነው። ይሄ በጣም በቃ ወሰኝ። አንድ ጠዋት ሚለናን ሆነ ብትነሳ ምታረገው ነገር? እኔ ነው ብትነሳም
አንቺ ነኝ ይብነሽ ዳር ገም ይችላል ራስን ዳጣጣ ነው ይደን ተጣጣለው ኩርሴን ይበላለው ከዛም በኋላ ወደ እንፈልግበት ቦታ ይሄዳል አትመለስም እሺ እሺ እና አፈልሳ ወይ ድምጻን ሰርቄ አስቀምጠውና ወደ ራሴ ስመጣ ተሰምበታል ታበታ ከምትጀቸው ስራዎች ውስጥ በጣም አብልጥሽ እንትጂው አንደፈንሽን ስለኔ እሺ ያ የመጀመሪያ ስራ ነው ስለነገን ነን በጣም ሞት ስለነገ ሳላውቅ ትናንትን ረሳው መጪውና ስበይ ሀልሜን ህልማ ሳታው መንገድ ረጅም ነው ብዙ ነገር ያሉት ልጠብቀው ነገን ዛሬን እያኖርኩት ነገ ቀን የሆነው ዛሬ ኮቢ ማሽ ነው ስለ ጠበቀ እንጂ ጨለ ማንስ ኪያልፈው ስለ ነገ ዛሬ ልኑር ስለ ነገ ዛሬ ልኑር ስለ ነገ በጣም መስራት የምትፈልገው አርቲስት ወይም ደግሞ አቀናባሪ ከማን ጋር ከኢንያስ ማን ጋር ከኢንያስ ማን ጋር ድምጻዊ ደግሞ ከትግል ታደሰ ጋር እኔን አትልም እኔ ማይነስ ተቃለው አይደል ኮን ኢንያስ ማን ጋር በጣም የምወደው የሙዚቃ አቀናባሪ ነው ኮለት ደግሞ በጣም የሚቅጥምና ዜማ ደራሲ ነው የኢትዮጵያ የሙዚቃ የጀርባ አጥንት ነው ከባሽ እና ዝም ብዬ ቀሱ ጋር ባልሰራ ራሱ አብሬ ቡል ራሱ በጣም ደስተኛ ሞል ነው መስለኝ ከዛን እጭ ደሞ ቴድሮስ ታቀለሽ እንደ ደንዘሬ ነው ወደው ስለዚህ ከሱ ጋር ብሰራ በጣም ደስ ይለኛል አንቺስ ከማን ጋር ብሰራ ደስ ይልሻል ችግር የለም ታይ ወረቀቱ አይ ሪክ አያው ጎበስ ኮነርት ስትቀኝ አልመርት ጎበስ እሱ ማሪሽ ነገር እሺ አቀናውስ ስለም እንደዚህ አበጋስ ና አበጋስ ከአበጋስ ወሰን ሌላም ያው ቆንጆ አቀናባሪ ከሆነ ሰው መምረጥ ሳይሆን ጥሩ ስራ ከሰራልኝ ናይስ አን ታላኛ ነውስ እኔንም መጥና አቋርጥ ግን ለታይክሽ ድምጻዊ ዘፈን ባትገኝ ኖሮ ምርጥ ነው ሆቴል ማለት ያው በት ምማረው ነገር ስለሆነ ሆቴል ማናጀር ይላስ ሌላ አላጠቀም አክትሬስ ቀጣይ ከሚወጡ ስራዎች በጉጉት የምትጠብቅ አልበሜና ማብራል ተስራ ስለሌለ ምንሽ ነው ግን ወጣ? እየጠበቅኩ ነው። አዘንድሮ ይባላል አለቀ? አለቀ። ቅድም እዚህ ገንዳል ያለው። የወራ ችግር አለብኝ። ግን ኔክስት ይር ላይ ለቀል ያስባል እንደዚህ ግልፍቃት። እሺ እስካሁን አብራችሁ ፈታ እንዳላችሁ ተስፋ እናደርጋለን። በቀጣይ የምሰራቸው ሲንግሎች አሉ። ነገር ግዜ ውስጥ ከዛን ደሞ ኔክስት ይር ላይ በአልበም ይፈታ ዘና እንደማረጋቸው ቆንጆ አልበም እንደመጣ ተስፋ አድርጋለሁ። ተረፈን ቦታ ተለፍቶበታልና አብራችሁን ስለቆያችሁ በጣም እናመሰግናለን። አመሰግናለሁ እኔም ሚራናም ታመሰግናለች። ያለኝ ቴንክ ዩ ግዛችሁን ስለሰጣችሁ። እሺ እኔ ጋር ያው በሙዚቃው ሳይሆን በፊልሙ አዲስ አበባ ነው የመጀመሪያ ፊልሜን ጨርሻለሁኝ ከነማኮነላ ከሰላሙ ሜካ ቆንጆ ፊልም ቆንጆ ስቶሪ ያለው ፊልም ጨርሻለሁኝ ያው ሁለተኛ ፊልምም ጀምሬያለሁኝ በሙዚቃውም እመጣለሁኝ
ድርን ሰጣችሁ ስለጋበዛችሁኝ በጣም ሰከረል። ነገር ድንቅ ላይ ነው። እሺ ይበል።